Hi everyone, welcome back to my YouTube channel. My name is Noy from Addis Ababa University. Today I'm going to show how you can solve question number 41 up to 45 simply by using Amharic language. Now let's jump into it. ከአሁን በፊት ከ36 እስከ 40 ያሉትን የ2006 ዓመተ ምህረት ጥያቄዎች ሰርቼላችኋለሁ። እንዲሁም ደግሞ የተለያዩ በሌላ ዓመተ ምህረት ላይ ያሉትን ጥያቄዎች ያላያችሁ ተማሪዎች በቀላሉ እዚህ ጋር ገብታችሁ ማግኘት ትችላላችሁ። ሊንኩን ዲስክሪፕሽን ቦክስ ላይ ታገኙታላችሁ። ዛሬ ደግሞ ከ41 እስከ 45 ያሉትን ጥያቄዎች በቀላሉ እንዴት እንደምንሰራ እናያለን። 41ኛውን ጥያቄ ስንመለከት ምን እንደሚለን in the sequence minus 24 minus 18 minus 12 minus 6 each number after the first is 6 greater than the preceding number. Which one of the following could not be a number in a sequence? A 648, B 762, C 963, D 11 and 04. So ይህን ጥያቄ ምንድነው ከፓርት ላይ ለመጣው እንደነገርኳችሁ ከአሁን በፊት ከ12ኛ ክፍል ከቻፕተር 1 ሲኩዌንስ ኤንድ ስሬስ ከሚለው ፓርት ላይ የመጣ ጥያቄ ነው። የተሰጠን ሲኩዌንስ ኤንድ ስሬስ ፓተርን አለን ማይነስ 24 ማይነስ 18 ማይነስ 12 ማይነስ 6 እያለ ይቀጥላል እና የሚቀጥሉት ድጅቶች ከፕሪሲዲንግ ድጅቶች ከ6 እየጨመሩ ነው የሚወጡት። ማይነስ 4 ነበር 6 ስንጨምርበት ኔጌቲቭ 18 6 ስንጨምርበት ኔጌቲቭ 12 6 ስንጨምር ኔጌቲቭ 6 6 ስንጨምር 0 6 ስንጨምር 5 እንደዛ ያሉ ይቀጥሉ ይሄዳሉ። ስለዚህ በዚህ ሲኩዌንስ ውስጥ መሆን የማይችለው ቁጥር የትኛው ነው የሚለው እነዚህ አይነት ጥያቄዎችን ስንሰሩ አሁን ሲኩዌንስ ስናስብ ሲኩዌንስ ማለት ምን ማለት ነው ስንል ሲኩዌንስ ማለት አንድ ፋንክሽን ነው። የዛ ፋንክሽን ዶሜናችን ናቹራል ነምበር ነው። ሬንጃችን ግን ሪል ነምበር ሊሆን ይችላል። ስለዚህ ከናቹራል ነምበር ወደ ሪል ነምበር የሚሄድ አንድ የሆነ ፋንክሽን ሲኩዌንስ እንለዋለን። ሲኩዌንስ ስሬስ ላይ እየተማራችሁ ስለዚህ ስፔሻሊ የተለያዩ ሲኩዌንሶች አሉ። በእናንተ ግሬድ ሌቭል ግን አርቲሜቲክ ሲኩዌንስ ኤንድ ጂኦሜትሪክ ሲኩዌንስ የሚሉትን ማየት አይተምራችኋል ብለን ማወቅ አለባችሁ። አርቲሜቲክ ሲኩዌንስ ማለት ነው ቁጥሮችን ወይም ሲኩዌንሱ የተደረደሩት የሚቀጥለው ከኋለኛው ድጅት በዊል ኮመን ዲፈረንስ አላቸው ማለት ድጅቶቹ የሚቀጥሉበት ፓተርን በተመሳሳይ ሬሾ ነው። ጂኦሜትሪክ ሲኩዌንስ ደግሞ ከሆነ ኮመን ሬሾ አላቸው። እንዴት ነው ኤንስ ተርም የምንፈልገው? እንዴት ነው ኤንስ ድምራቸውን የምንፈልገው? ምርቱ ነገሮች ገብታችሁ ማየት አለባችሁ ማለት ነው። ይሄን ለማወቅ ቀጥታ ሲኩዌንስ ኤንድ ስሬስ የሰራሁትን ቪዲዮ ለ12ኛ ክፍል ቱቶሪያል ማየት ትችላላችሁ። ለ12ኛ ክፍል ቻፕተር 1 ላይ ማለት ነው። ስለዚህ እዚህ ጋር የተሰጠን ፓተርን አለ። ይሄ ፓተርን ኮመን ዲፈረንሳችን 6 ተሰጥቶናል። ስለዚህ ኤንስ ተርም ማለት ነው a1 + n-1 d አድርገን ማግኘት እንችላለን። ስለዚህ a1 እዚህ ጋር ስንት ኔጌቲቭ 4 ተሰጥቶናል። ዲ ስንት ተሰጥቶናል? 6 ተሰጥቶናል። አሁን ኤን ነው። ኤን የተለያዩ ቁጥሮች ሊሆን ይችላል። 648 ቼክ ማድረግ አለብን። ኤኤን ደግሞ እዚህ ጋር የተሰጡን ስላሉ ማለት ነው። ስለዚህ ኤኤንን በምንተካ ጊዜ ማግኘት ያለብን ቁጥር ናቹራል ነበር ነው። ዶሜኑ ናቹራል ነበር። ቁጥር ምናምን ነጥብ ከመጣላችሁ ያ መልስ ሊሆን አይችልም ማለት ነው። ለ624 ቼክ ስታደርጉ እዚህ ጋር 624 ሲኳልስ ማይነስ 24 አድርጋችሁ አሬንጅ አድርጋችሁ ይሄን ለኤን ሶልቭ ስታደርጉት 113 ታገኛላችሁ። ቢ ላይ ደግሞ ስትሄዱ 648 ኢዝ ኤ ነምበር ኤ ሲኩዌንስ ነው ማለት ነው። ምክንያቱም ይሄ ናቹራል ነበር ስለመጣልን ቅድም መጀመሪያ ላይ ናቹራል ነምበር መሆን አለበት ብያችኋለሁ። ስለዚህ እዚህ ጋር ሁሉንም እንደዚህ ሶልቭ ስታደርጓቸው እዚህ ፎርሙላ ላይ እየተካችሁ 672ን ሶልቭ ስታደርጉ ኤን 132 ታደርጋላችሁ። ሲኩዌንስ ውስጥ አለ 936ን ስትተኩ ደግሞ 165.5 ይመጣል እዚህ ጋር። ስለዚህ እዚህ ሲኩዌንስ ውስጥ ቁጥር አይደለም ማለት ነው። ምክንያቱም ነጥብ የሚባል ነገር ራሽናል ነበር ስለሆነ የሲኩዌንስ ኤንድ ስሬስ ፋንክሽን ዶሜናችን ማለት ነው። ስለዚህ መልሳችን ይሄ ነጥብ ያለበት ይሆናል። ዲ ላይ ያለውን 1104 ቼክ ስታደርጉት ኤንን 189 ምን ማለት ነው? ለምሳሌ 648 ቼክ ስታደርጉ ኤን 113 ታገኛችሁ። ምን ማለት ነው? በዚህ ሲኩዌንስ ውስጥ 648 113ኛው ተርም ነው ማለት ነው። 762 112 ማለት 112ኛው ተርም በዚህ ሲኩዌንስ ውስጥ እየቀጠራችሁ ስትሄዱ ይሄ አንደኛው ተርም ሁለተኛው ሶስተኛው አራተኛው ተርም እያላችሁ እዚህ ጋር 189ኛው ተርም 1104 ነው። 113ኛው ተርም እዚህ ጋር 648 ነው። 132ኛው ተርም 762ኛው ነው። ግን 165.5 የሚባል ተርም የለንም ማለት ነው።
ተርም ማለት የዚህ ሲኩዌንስ ኤሌመንት ናቸው። በዚህ መሰረት ሶልቭ ማድረግ ሲያላችሁ በቀላሉ ኤክስ ጥያቄ ስንመለከት 42ኛውን ጥያቄ ነው የምንመለከተው። በየአመቱ የማይቀር ጥያቄ አለ አፕቲቲዩድ ጥያቄ ላይ በምትፈተኑ ከዚህ ከኳሊቴቲቭ ሪዞኒንግ ፓርት ጥያቄዎች ውስጥ ምንድነው ኳንቲቴቲቭ ኮምፓሪዥን ነው። ሁለት ኳንቲቲ ይሰጡናል እነኛን እንዴት ነው ኮምፔር የምናደርጋቸው ኳንቲቴቲቭ የሚለው ይሄ በየአመቱ የማይቀሩ ጥያቄዎች ናቸው። ስለዚህ የ42ኛው ጥያቄ ከዛ ጋር የተያዘ ነው። በየአመቱ ሁለት ጥያቄዎች ይመጣሉ እንደዚህ። እዚህ ጋር ኳንቲቲ ኤ ምን ተሰጥቶናል ኤክስ ኪዩብ ፕላስ 1 ኳንቲቲ ቢ ደግሞ ኤክስ ስኩዌር ፕላስ 2 ኤክስ ፕላስ 1 ተሰጥቶናል። መጀመሪያ ግን ኤክስ የሚገኘው በማይነስ 1 እና በዜሮ መካከል ነው ኢንክሉሲቭ ታለናል። ስለዚህ ይሄን ፕሮፐርቲ ሳቲስፋይ የሚያደርግልን ማንኛው ነው ብለን ስንሄድ ፎር ኳንቲቲ ኤ ሌት ኤክስ 0 ቢሆን ማለት በዚህ ውስጥ ስለሚገኝ ማለት ነው። ለዚህ የሆነ ሳምፕል ይሰጣችሁ ሶልቭ ማድረግ ትችላላችሁ። ኳንቲቲ ኤ ስንት ይሆናል? ኤ ከ0 በምንተካ ጊዜ 0 ስኩዌር 0 ኪዩብ 0 ይሆናል። እዚህ ጋር 0 ስንተካ 2 እናገኛለን። ስለዚህ መልሳችን ቢ ይሆናል። እዚህ ጋር 0 በምንተካ ጊዜ ልክ እንደዛ ኔጌቲቭ 1ን መተካት ትችላላችሁ። ኔጌቲቭ 1 ስትተኩ እዚህ ጋር ኔጌቲቭ 1 ኪዩብ ስናደርገው ኔጌቲቭ 1 ሲደመር 1 0 ይሆናል። እዚህ ጋር ደግሞ ኔጌቲቭ 1 ስትተኩ እዚህ ጋር 1 ሲደመር 2 3 እዚህ ጋር ደግሞ ኔጌቲቭ 2 1 ይሆናል። ከዜሮ ደግሞ 1 ይበልጣል። ስለዚህ በማንኛውም ጊዜ ኳንቲቲ ኤ ከኳንቲቲ ቢ ያንሳል ወይም ደግሞ ኳንቲቲ ቢ ከኳንቲቲ ኤ ይበልጣል ማለት ነው። ስለዚህ መልሳችን ቢ ይሆናል። እንደዚህ አይነት ጥያቄዎችን በምትጠይቁ ጊዜ ኤግዛምፕል በዩዚንግ ካውንተር ኤግዛምፕል ቼክ ማድረግ ትችላላችሁ። ግን አንድ ካውንተር ኤግዛምፕል ቼክ አድርጋችሁ ትክክለኛ ሊሆን ስለማይችል 3-4 ኤግዛምፕሎችን መስጠትና መሞከር አለባችሁ ማለት ነው። እንደዛ ካልሆነ ልትሳሳቱ ስለምትችሉ ማለት ነው። ስለዚህ የ42ኛው ጥያቄ በዚህ መልኩ ሶልቭ ማድረግ ትችላላችሁ። 43ኛው ጥያቄ ኳንቲቴቲቭ ኮምፓሪዥን ጥያቄ ነው። ኳንቲቲ ኤ 2 ታይምስ 28 plus 2 times 28 plus 2 times 28 quantity b is 2 times 29 ዘን ይሄንን ኮምፔር ማድረግ ነው። መጀመሪያ ይሄን ጥያቄ እንደነገርኳችሁ ለጥያቄዎች እንደዚህ አይነት ይመጣሉ በየአመቱ። እነኚህን ለመስራት ሲምፕሊፋይድ ማድረግ አለብን። ይሄን ጥያቄ አሁን በቀላሉ ሲምፕሊፋይድ ማድረግ እንችላለን። ይሄ 2 times 28 2 times 28 የሚለው ማለት ነው 3 times 28 ማለት ነው። 2 times 29 ማለት ደግሞ ማለት ነው ሁለትን 28 ጊዜ ማባዛት ማለት ነው አይደል? አብስተን ከዛ በሁለት ማባዛት በቀላሉ ስናካፍለው ማድረግ ይቻላል። 2 times 29 is equal to 2 times 28 ይሆናል አይደል? ስለዚህ ቀላሉ አሁን እዚህ ጋር እነኚህን ሁለቱ ተመሳሳይ ስለመጡልን 2 times 28 2 times 28 እዚህ ጋር 3 እና 2 ስላለ 3 እና 2ን ኮምፓየር ማድረግ እንችላለን። በቀላሉ ኤ ከቢ ይበልጣል ማለት እንችላለን። ኤ ኢዝ ግሬተር ዛን ቢ ነው። ስለዚህ ኦፕሽን ኤ ወይም ቾይስ ኤ ላይ ያለው መልሳችን ነው ማለት ነው። ቀጥታ እንደዚህ አይነት ጥያቄዎችን ሲሰሩ ካልኩሌተርና አፕቲቲዩድ ላይ የሚመጡ ጥያቄዎች ማቴማቲክስ እና ፊዚክስ እና ማንኛውም ሰብጀክት ላይ የሚመጡ ጥያቄዎች አንዳንድ ጥያቄዎች ካልሆኑ በስተቀር ልክ ጥያቄዎችን ስታዩ ሲምፕሊፋይድ የሚደረጉ ጥያቄዎች እንዴት አድርጌ ላቃለው ብላችሁ ነው ማሰብ ያለባችሁ። ካልኩሌተር ምናምን የሚያስፈልገው ነገር ኢንትራንስ ኤግዛም ጥያቄያችሁ ላይ ስለማይመጣ ማለት ነው። ስለዚህ እነኚህን ጥያቄዎች እንደዚህ ማየት ትችላላችሁ ማለት ነው። መስራት ትችላላችሁ። መልሳችን ይሆናል። 44ኛው ጥያቄ ስንመለከት 44ኛው ጥያቄ እንደሚለን in a survey of 5/16 of the people said they preferred to use self-service restaurant. In contrast, 3/8 of the people indicate they preferred to be served by the waitress. The remaining 115 respondents stated that they had no clear preference. How many people participated in a survey? A 418, B 319, C 316, D 300 ይለናል። ስለዚህ የሆነ ሰርቪስ ውስጥ 5/16 የሚሆኑ ሰዎች ሬስቶራንት ውስጥ መሄድ ይፈልጋሉ። እነኛ ደግሞ የተለስ ናቸው 150 የሆኑ ሪስፖንዳንቶች አሉ። እንዴት አድርገን ነው አጠቃላይ ሰርቪው ጋር ፓርቲሲፔት ያደረጉትን ሰዎች መስራት የምንችለው ስንል መጀመሪያ እዚህ ጋር የተሰጠን ነገር ምንድነው ብለን ስናስብ ሰልፍ ሰርቪስ የሆኑት 5/16 ናቸው። ቤትለስ ደግሞ 3/8 ናቸው። ኖ ክሊር ፕሪፈረንስ የሆኑት ደግሞ ሪስፖንዳንቶች 150 ሰዎች አሉ። ስለዚህ አጠቃላዩን የተጠየቅነው እዚህ ጋር ሪኳየርድ የተጠየቅነው how many people participated in a survey ነው የሚለን። ሶሉሽን ስንመለከት እዚህ ጋር 5/16 plus 3/18 plus x is equal to 1 x ማለት how many people participated in survey አጠቃላይ ቶታል ነምበሩ ማለት ነው። ስለዚህ ኤክስን ከዚህ ጋር አሬንጅ አድርገን ሶልቭ ማድረግ አለብን። ለምንድን ነው እኩል ይሆናል አንድ ያለው ስንል
አጠቃላይ ፓርቲሲፔት ያደረጉት ሰዎች ቁጥር 100% ናቸው። ይሄን ወደ ፐርሰንት ስንቀይረው 1% ማለት ነው። ልክ እዚህ ጋር ሁሉንም ስንደምራቸው አንድ መምጣት አለባቸው። ኤክስ ኦቨር 16 ኦቨር 16 ላይ የቀሩት አንድ መምጣት ስላለባቸው አጠቃላይ ኤክሶችን ለማግኘት እንችላለን። ኤክስ ስንት እናገኛለን ማለት ነው? 5 ኦቨር 16 እናገኛለን። ሰልፍ ሰርቪስ ሬስቶራንት ውስጥ ያሉት 150 ስለተሰጡን ይህንን ደግሞ ሲምፕሊፋይ ስናደርገው ነምበር ኦፍ እዝጋዎች ላይ ያሉት የተቀመጡ ሰዎች 180 እናገኛለን። አጠቃላይ ቶታሉን ለማግኘት ደግሞ እዚህ ጋር 150 ተሰጥቶን ነበር። አሁን ደግሞ እዚህ ጋር ያገኘው 180 አለ። በቀላሉ 480 ማግኘት እንችላለን ማለት ነው። እንደዚህ አይነት ወርድ ፕሮብሌም ጥያቄዎችን ስትሰሩ የምትሰጣችሁን ነገር እንዴት ነው ሶልቭ ማድረግ ምናምን ብላችሁ ማሰብ አለባችሁ። አፕቲቲዩድ ጥያቄ ሲመጣ ለምሳሌ ታውቁታላችሁ ከኳንቲቴቲቭ ሪዝኒንግ ላይ ምን ጥያቄ እንዲመጣ መጀመሪያ ምን ይመጣል? ዳታ ኢንተርፕሬቴሽን ጥያቄዎች አይቀሩም። ዳታ ኢንተርፕሬቴሽን ጥያቄ ስንት ጥያቄ ይመጣል? ከ5 ጥያቄ ይመጣል። 5 ጥያቄ ከ4 እስከ 5 ነው። አብዛኛውን ጊዜ 5 ጥያቄዎች ይመጣሉ። ወርድ ፕሮብሌም 5 ጥያቄዎች ይመጣሉ። ሲኩዌንስ ኤንድ ስትሬስ ላይ መጡ ጥያቄዎች 5 አሉ። 15 ጥያቄ ሆነ ማለት ነው። እና ኳንቲቲ ኮምፓሪሽን 2 ጥያቄዎች ስለ ፐርሰንቴጅ 25 ይሞላል። ምን እንደሚመጣ ታውቁታላችሁ። ኦልሬዲ ግራ መጋባት አይጠበቅባችሁም እና እያንዳንዱ እንዴት እንደምትሰሩ ነው ፎከስ ማድረግ ያለባችሁ። ስለዚህ እንደዚህ አይነት ወርድ ፕሮብሌም ሲሰጣችሁ በቀላሉ ሶልቭ ማድረግ ትችላላችሁ። 45ኛው ጥያቄ ስንመለከት ምን እንደሚለን two sides of right angle triangle are 10 and theory limit longest which one of the following could not be the length of the third side ይላል። a 2 ራዲካል 11 b 3 ራዲካል 17 c 3 ራዲካል 11 d a and b ይለናል። የአንድ ራይት አንግል ትራያንግል 10 እና 12 ሁለቱ ሳይዶች ተሰጥተዋል። ሶስተኛው ሳይድ ምን ሊሆን ይችላል የሚል ጥያቄ ተጠየቅ ነው። ይሄን ጥያቄ በምንሰራ ሰዓት ምንድነው የተሰጠን? መጀመሪያ ሁለቱ ሳይዶች ተሰጥተዋል። ሶስተኛው ሳይድ ነው የተጠየቅነው። ቀጥታ ፓይታጎረስ ቲዮረም ተጠቅመን ምን ማድረግ እንችላለን? ሶልቭ ማድረግ እንችላለን። ይሄ ጥያቄው በጣም ቀላል የሆነ ጥያቄ ስለሆነ በጣም ለመስራት እንድንሰራው ችግር የለም። አንድ 44 እናመጣለን። 44 ማለት ደግሞ 2 ታይምስ ራዲካል 4 ይባዛው 1 ነው። 4ን ከራዲካል ስታወጡት ራዲካል 2 ይሆናል። መልሳችን በቀላሉ ኤ መሆን ይችላል። ቪዲዮ ካልገባችሁ ፓውዝ እያደረጋችሁ ቀስ እያላችሁ አሰራሩን ማየት ትችላላችሁ። ፋይናሊ ደግሞ ያልገባችሁ ነገር ካለ ኮሜንት ላይ መጻፍ ትችላላችሁ። አጠቃላይ የዛሬው ቪዲዮ ይሄን ይመስል ነበር። ኔክስት በሚቀጥሉት ጥያቄዎችን እንሰራለን። ጥያቄዎችን ስንሰራ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ፣ አየዋለሁ እና ደግሞ አስፈላጊ ከሆነ ዊዝን ሴፓሬት ቪዲዮ አዘጋጅላችኋለሁ። ካልሆነ ደግሞ እዛው ላይ ሪስፖንስ እሰጣችኋለሁ ማለት ነው። ከ41 እስከ 45ኛው ድረስ ያሉ ጥያቄዎች የ26 ዓመት ጥያቄዎች ካልገባችሁ ጻፉልኝ እና የዛሬው ቪዲዮ ይሄን ይመስል ነበር። ኔክስት የሚቀጥሉትን ጥያቄዎች እንሰራለን። እስከዛው ግን የተለያዩ አፕዴት የሚሆን ከ1 እስከ 12ኛ ክፍል መጽሐፎችን ለማግኘት እንዲሁም ደግሞ የተለያዩ ቱቶሪያሎችን ለማግኘት ከፈለጋችሁ ይህን ዩቲዩብ ቻናል ሰብስክራይብ ያደረጋችሁ ተማሪዎች ካላችሁ ሰብስክራይብ በማድረግ እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ተማሪዎች ካሉ ለእነሱ ሼር በማድረግ ሰፖርት አድርጉኝ። ኔክስት በሚቀጥሉ ጥያቄዎች እስከምንገናኝ መልካም ጊዜ።